የአዲስ አበባ ፖሊስ የወንጀል ምርመራ ዘርፍ ምክትል ኮሚሽነርና የጋራ ግብረ ኃይል አባል ኮሚሽን ተወካይ ሐሰን ነጋሽ ከዚያ ጋር በነበራቸው ቆይታ ወንጀል ለመከላከል የተከናወኑ ዋና ዋና ተግባራትንና የተገኙ ውጤቶችን ዘርዝረዋል። በከተማዋ በትራንስፖርት በሜትር ታክሲዎች በጎዳናዎችና ሌሎች አካባቢዎች የሚፈጸሙ የወንጀል ድርጊቶችን ለመከላከል በጥናት ላይ የተመሰረተ ኦፕሬሽን በተለያዩ አካባቢዎች መከናወኑን አንስተዋል። ሁሉንም የጸጥታ አካላትንና ህብረተሰቡን በማሳተፍ እየተደረገ ያለው ኦፕሬሽን ተጠናክሮ መቀጠሉንና ውጤት የተገኘበት መሆኑን ተናግረዋል። ከተማዋን ከወንጀል ስጋት ነፃ ለማድረግ በተለይ ከታህሳስ ወር መጀመሪያ ጀምሮ በተደረጉ ትላልቅ ኦፕሬሽኖች ተጠርጣሪዎችን በቁጥጥር ስር በማዋልና ኤግዚቢቶችን በመያዝ በርካታ ውጤቶች መገኘታቸውን ገልጸዋል። በዚህም በሰውት ማጥፋት፣ በንብረት መዝረፍ፣ በንጥቂያና ሌሎች የወንጀል ድርጊቶች የተሳተፉ በርካታ ተጠርጣሪዎችን በቁጥጥር ስር በመዋል የምርመራ መዝገብ ተከፍቶ ለፍርድ እንዲቀርቡ እየተደረገ ነው ብለዋል። በጋራ ግብረ ኃይሉም በአዲስ አበባ ፖሊስም ሁሉንም አካላት ያሳተፈ ትልቅ ኦፕሬሽን ተደርጎ ወንጀልን ማስቆም ማጥፋት ባይቻል አዲስ አበባን ከወንጀል ስጋት ነፃ ማድረግ አለብን የሚል ሰፊ እቅድ ወጥቶ ወደ ኦፕሬሽን ተገብቶ በርካታ ውጤቶችን በአሁኑ ሰዓት ተገኝቷል። እጅግ በርካታ ተጠርጣሪዎች ተይዘዋል። በእነዚህም በቂ የምርመራ መዝገብ በበቂ ማስረጃ ተደራጅቶባቸዋል። እየተካሄደ ባለው ኦፕሬሽን ተጠርጣሪዎች ወንጀል ለመፈጸም የሚጠቀሙባቸው በርካታ የጦር መሳሪያዎች፣ አደንዛዥ እጾች፣ ተሽከርካሪዎችና ሐሰተኛ ሰነዶችን መያዛቸውን ገልጸዋል። በከተማዋ በተለያዩ ቦታዎች በመዘዋወር ወንጀል ለመፈጸም የሚጠቀሙባቸው 38 ተሽከርካሪዎች፣ 80 ሽጉጥ፣ 2 የእጅ ቦምብ፣ ከ6600 በላይ የጥይት ቀለሃ፣ ከ5500 በላይ የተለያዩ የሞባይል ስልኮች፣ 372 ላፕቶፕ ኮምፒውተሮችና ሌሎች ኤሌክትሮኒክስ እቃዎች ተይዘዋል። በተመሳሳይ ሐሰተኛ ሰነዶችን ለማዘጋጀት የሚያገለግሉ በርካታ ማተሞች፣ የተለያዩ የመኪና መለዋወጫ እቃዎች፣ ሲም ካርዶች፣ የግንባታ ቁሳቁሶችና ሌሎች እየተያዙ ነው ብለዋል። ከሜትር ታክሲዎች ጋር ተያይዞ ህዳር 8ና ታህሳስ 2 ከአዲስ አበባ ከተማ የሜትር ታክሲዎችን ኮንትራት ይዞ በመውጣት የአሽከርካሪዎችን ህይወት በማጥፋት የተሰወሩ 6 ግለሰቦችን በተደረገው ክትትል ከአዲስ አበባ ውጭ ከተደበቁበት በቁጥጥር ስር ማዋል መቻሉን አስታውሰዋል። ይህም ግብረ ኃይሉ ወንጀልን ለመከላከል በቅንጅት እያከናወነ ያለው ተግባር ያመጣው ውጤት ማሳያ እንደሆነ ጠቅሰዋል። ፖሊስ ሙያዊ ስልትን በመጠቀም ተጠርጣሪዎችን በመያዝ በምርመራ ሂደት በ48 ሰዓት ውስጥ ፍርድ ቤት በማቅረብ እየሰራ ይገኛል ነው ያሉት። ህብረተሰቡ ወንጀሎችንና ስጋቶችን በመጠቆም ትልቅ ትብብር እያደረገ እንደሚገኝ ጠቁሟል። አዲስ አበባ ነዋሪዎቿና የሁለተኛውን ትውልድ ጥሪ ተቀብለው ወደ ሀገራቸው የሚመጡ ትውልደ ኢትዮጵያን የሚመጡ እንግዶች በሰላም እንዲንቀሳቀሱና ዓለም አቀፍና አህጉር አቀፍ ሁነቶችን ለማስተናገድ የሚያስችል ዝግጅት ተደርጓል። በተገኘ ውጤት አሁን ላይ ነዋሪውም እንግዶችም ምናልባት አሁን እየመጡ ያሉ እንግዶች ማለት እንግዲህ የውጭ ሀገር ዜጎችም እና ሀገራቸውን ለማየት ወደዚህ እየመጡ ያሉ በክቡር ጠቅላይ ሚኒስትራችን ጥሪ መሰረት እየመጡ ያሉ እንግዶችም ያለምንም ስጋት ተንቀሳቅሰው እንደፈለጉ የትኛውንም ቦታ ተዛውሮ መጎብኘት የሚችሉበት ደረጃ ላይ የደረሰ ስለሆነ ምንም ስጋት ሊገባቸው አይገባም። እየተደረገ ያለው ኦፕሬሽን ከተወሰነ ጊዜ በኋላ የሚቆም ሳይሆን አሰራር ሆኖ የሚቀጥል በመሆኑ ህብረተሰቡ፣ የፍትህ አካላትና የፖሊስ ቅንጅታዊ አሰራር ተጠናክሮ መቀጠል አለበት ብለዋል። ላለምነው አዲስ አበባን ከወንጀል ስጋት ነፃ የማድረግ ዓላማን ለማሳካት የሁሉም ሰው ትብብር ነው፣ አካላት ትብብር ነው። በመጀመሪያ የህብረተሰቡ ተሳትፎ ወሳኝ ነው። ጥቆማ መስጠት አለበት። ለተጠራጠረው ነገር ያየውን ነገር ማስረጃ ሆኖ መቅረብ አለበት። ንብረቱም ከጠፋ አመልክቶ ተከታትሎ ንብረቱን መውሰድና በተጠርጣሪዎች ላይ ማስረጃ መሆን አለበት። ስለዚህ የህብረተሰቡ ሚና የማይተካ በመሆኑ ትልቅ ትብብር የህብረተሰቡን ትልቅ ትብብር ያስፈልጋል። በሁለተኛ ደረጃ የፍትህ አካላት የሚባሉት ፖሊስ፣ አቃቢ ህግ፣ ፍርድ ቤትና ቀጥሎም ተጠርጣሪ ፍርደኞችን አርሞ በማውጣት ማረሚያ ቤትን ጨምሮ ትልቅ ኃላፊነት ከነዚህ አካላት ይጠበቃል። በከተማዋ ከህብረተሰቡ ጋር በመተባበር ወንጀልን አስቀድሞ ለመከላከል የተቋቋሙትን የማህበረሰብ አቀፍ ፖሊስ ጣቢያዎችን የበለጠ ለማጠናከር እየተሰራ እንደሚገኝም ገልጸዋል። ህብረተሰቡ ራሱንና ከተማዋን ከወንጀል ስጋት ነፃ ለማድረግ ከፖሊስና የጸጥታ አካላት ጋር እያደረገ ያለውን ትብብር የበለጠ ማጠናከር እንዳለበት ጥሪ አቅርበዋል።